የኢትዮጵያ ፌደራል ፖሊስ በወንጀል ምርመራ የተከናወኑ ተግባሮችንና የተገኙ ውጤቶችን በተመለከተ ከሰዓታት በፊት የሰጠውን መግለጫ በማስቀደም ይሆናል። ባልደረባችን አለማዩ አድማሱ መግለጫውን ተከታትሎታል፣ እንደሚከተለው ይቀርባል። የፌደራልና የአዲስ አበባ ፖሊስ ኮሚሽን ዛሬ በጋራ በመሆን በወቅታዊ ሀገራዊ ጉዳዮች ላይ በሰጡት መግለጫ ላይ ማህበረሰቡ የሚሰጠውን ጥቆማ አጠናክሮ እንዲቀጥል ያስፈልጋል ሲሉ ጥሪያቸውን ያቀረቡ ሲሆን በሕዝብ እንደራሴዎች ምክር ቤት በሽብር የተፈረጀው የህወሓት ቡድን የሽብር ተግባርን ለመፈጸምና ወደ መሃል ሀገር ለመግባት እንዲረዳው ሲንቀሳቀሱ ነበሩ ያላቸውን የቡድኑ ተባባሪዎችንም በቁጥጥር ስር መዋላቸውን አስታውቀዋል። በተመሳሳይ የቡድኑ ተልእኮ ለመፈጸም ሊውሉ የነበሩ የተለያዩ የጦር መሳሪያዎችንም በቁጥጥር ስር መዋል መቻሉን ተመላክቷል። የፌደራል ፖሊስ የሽብር ቡድኑን ሲደግፉ ነበር ያላቸውን በህብረተሰቡ ጥቆማ በቁጥጥር ስር የዋሉትን ቡድኖችና ግለሰቦችም በጥሩ ሰብአዊ አያያዝ ላይ እንደሆኑ በመግለጫው ጠቁሞ ይህንንም ለመመልከት የአስቸኳይ ጊዜያዎች መርማሪ ቦርድ ጉብኝት እያደረገ መሆኑን ተገልጿል። ይህ በእንዲህ እንዳለ በአንዳንድ አካላት በቁጥጥር ስር የዋሉት ተጠርጣሪዎች በማንነታቸው ምክንያት ነው ተብሎ የሚናፈሰው ወሬም ምንም መሰረት የሌለው ነው የተባለ ሲሆን በእንደራሴዎች ምክር ቤት በሽብር የተፈረጁት ቡድኖች ድጋፍ ሲያደርጉ ነበር ተብሎ የተጠረጠሩ ሰዎችን መንግስት ለመያዝ የተገደደው ቀድሞውንም በህቡ በብሔር ተደራጅተው ቡድኑን ሲደግፉ እንደነበር ስለተጠረጠሩ ነው እንጂ ብሔር ተመርጦ የተደረገ እስር የለም ሲሉም ተናግረዋል። ፖሊስ በመግለጫው የተባበሩት መንግስታት ድርጅት ታስረውብኛል ስላላቸው ሰራተኞቹም በፌደራል ፖሊስ የወንጀል ምርመራ ቢሮ ኃላፊ ምክትል ኮሚሽነር ጀነራል ዘላለም መንግስቴ ይህን ብለዋል። ማንንም ሰው ዩኤን ስለሰራ ኢምባሲ ወይም የሆነ ኢንጆ ስለሰራ ወይም የሆነ መንግስት ሰራተኛ ስለሰራ ወይም ምንም ስራ ስለሌለው ቦዘኔ ስለሆነ አይታሰርም፣ በቁጥጥር ስር አልዋለም። በያዙት ኃላፊነት በሚሰሩበት ተቋም በማንነታቸው የታሰረ ሰው አሁንም የለም። የማጣራት ስራ መንግስት በራሱ አድርጎ የማንንም አካላት ተጽዕኖና ጫና ሳይበግረው ወይም ደግሞ ስለተንጫጩም ስለጮሁም የመግለጫ ጋጋታም ስላወጡ ሳይሆን በማጣራት ሂደት ውስጥ አልፈው አስፈላጊው እርምጃ ተወስዶ ነፃ የወጡበትም ነፃ የሚወጡበት ሌሎች የማያቆያቸው ሁኔታዎች ያሉ ደግሞ የማያቆይበት ሁኔታዎች ተገልጾ በቀጣይ ምርመራ መዝገቦቹ ሲጠናቀቁ እንደማንም ሰው በህግ ጥላ ስር ቀርበው የሚጠየቁበት ሁኔታ ይኖራል። በሽብር ለተፈረጀው ቡድን እየሰሩ ተገኝተዋል የተባሉ ጥቂት የፖሊስ አባላትም በህግ ጥላ ስር ውለው ምርመራ እየተካሄደ መሆኑ የተመላከተ ሲሆን በቀጣይም በየትኛውም የስልጣን እርከን ደረጃ የሚገኙ የፖሊስ አባላት ከሽብርተኛው ቡድኑ ጋር ሲተባበሩ ከተገኙ ተገቢው ህጋዊ እርምጃ እንደሚወሰድባቸው ፖሊስ በመግለጫው አስታውቋል። የፌደራል ፖሊስና የአዲስ አበባ ፖሊስ ኮሚሽን በሰጡት በዚሁ መግለጫ በሽብር የተፈረጀው ቡድን መዲናዋን ለማተራመስ በስፋት እየሰራ መሆኑን የተመላከተ ሲሆን ይህንንም ለማክሸፍ በርካታ ስራዎች እየተሰሩ መሆናቸው ተገልጿል። በአዲስ አበባ የሽብር ቡድኑን ጥቃት እንዲፈጽሙ ያሰማራቸው ግብረአበሮቹ በቁጥጥር ስር ውለው ምርመራ እየተካሄደ መሆኑን የተገለጸ ሲሆን ቡድኑ ያሰማራቸው ግብረአበሮቹ በሁለት መንገድ ሽብር ለመፈጸም ተዘጋጅተው እንደነበርም ተነግሯል። ዝግጅቶቹ በሁለት መንገድ ይገለጻል። አንደኛ ጦርነቱን በቅርብ ቢከፈትም ለ27 ዓመት ዝግጅት የተደረገበት እንደሆነ የተለያዩ ተጨባጭ ማስረጃዎች አሉ። እነዚህ ማስረጃዎች በጥቆማም በፖሊስ ክትትል እያንዳንዷን ነገር እንቅስቃሴ በምርመራ የደረስንበት አንዳንዱ ሰው በጣም አስቀድሞ ሰልጥኖ የተዘጋጀ፣ አንዳንዱ በቅርብ ለጥፋት ድጋፍ ለመስጠት የገባ፣ አንዳንዱ የጥፋት የጦር መሳሪያ በ27 ዓመት ጊዜ ውስጥ በተለያየ ቦታ ተደብቆ በተፈለገው ሰዓት ስራ ላይ መዋል በሚችል መልኩ ተዘጋጅቶ የተቀመጠ፣ አንዳንዱ ደግሞ በቅርብ የጥፋት ተግባራቸውን በጀመሩበት ሰዓት ዝግጁ ያደረጉት የጦር መሳሪያዎች ናቸው። በመዲናዋ ባለፉት 15 ቀናት ለሽብር ሊውሉ የነበሩ 41 ክላሽንኮቭ፣ 13 ተቀጣጣይ ፈንጅ፣ 15 የእጅ ቦምቦች፣ 10559 ጥይትና 219 ሽጉጥ እንዲሁም ኮምፓስና ካርታዎች በቁጥጥር ስር መዋላቸውንም ፖሊስ የተናገረ ሲሆን ከመዲናዋ በተጨማሪም በጋምቤላና በቤንሻንጉል ጉምዝ ክልሎች የሽብር ጥቃቶች ለመፈጸም ተደራጅተው ነበሩ የተባሉ ቡድኖች ከነጦር መሳሪያዎቻቸው በቁጥጥር ስር መዋላቸውንም ፖሊስ ጨምሮ አስታውቋል። በመግለጫው ህብረተሰቡና ፖሊስ በጋራ በመሆን እየተሰራ ያለውን ስራ አጠናክሮ እንዲቀጥልም የተጠየቀ ሲሆን ህብረተሰቡ እያደረገ ላለው ጥቆማም ፖሊስ ምስጋናውን አቅርቧል።